ምዕራፍ 48 ስለ ሞዓብ። የእስራኤል አምላክ የሠራዊት ጌታ እግዚአብሔር እንዲህ ይላል፣ ናባው ጠፍታለችና ወዮላት! ቂርያታይም አፍራለች ተይዛማለች፣ ሚስጋብ አፍራለች ደንግጣማለች። ከእንግዲህ ወዲህ የሞዓብ ትምክህት የለም። በሐሴቦን ላይ ኑ ሕዝብ እንዳትሆን እናጥፋት ብለው ክፉ ነገር አስበውባታል። መድሜን ሆይ አንቺ ደግሞ ትጠፊያለሽ፣ ሰይፍም ያሳድድሻል። መፍረስና ታላቅ ጥፋት የሚል የጩኸት ቃል ከሆሮናይም ተሰማ። ሞዓብ ጠፍታለች፣ ልጆቿም ጩኸትን አሰምተዋል። በሉሒት አቀበት ልቅሶ እያለቀሱ ይወጣሉና በሆሮናይምም ቁልቁለት የጥፋትንና የመባባትን ጩኸት ሰምተዋል። ሸሽታችሁ ራሳችሁን አድኑ፣ በምድረ በዳ እንዳለ ቁጥቋጦ ሁኑ። በሥራሽና በመዝገብሽ ታምነሻልና አንቺ ደግሞ ትያዣለሽ። ካሞሽም ከካህናቱና ከአለቆቹ ጋር በአንድነት ይማረካል። እግዚአብሔርም እንደ ተናገረ አጥፊ ወደ ከተማ ሁሉ ይመጣል። አንዲትም ከተማ አትድንም፣ ሸለቆውም ይጠፋል፣ ሜዳውም ይበላሻል። በራ እንድትወጣ ለሞዓብ ክንፍ ስጧት፣ ከተሞቿም ባድማና ወና ይሆናሉ። የእግዚአብሔርን ሥራ በቸልታ የሚያደርግ ርጉም ይሁን፣ ሰይፉንም ከደም የሚከለክል ርጉም ይሁን። ሞዓብ ከታናሽነቱ ጀምሮ ቅምጥል ነበረ፣ በአምቡላውም ላይ አርፎአል። ከዕቃውም ወደ ዕቃ አልተገላበጠም፣ ወደ ምርኮም አልሄደም። ስለዚህ ቃናው በእርሱ ውስጥ ቀርቶአል፣ መዓዛውም አልተለወጠም። ስለዚህ እነሆ የሚያገላብጡትን የምልክበት ዘመን ይመጣል ይላል እግዚአብሔር፣ እነርሱም ያገላብጡታል። ጋኖቹንም ባዶ ያደርጋሉ፣ መስቲዎቹንም ይሰብራሉ። የእስራኤልን ቤት ይታመንባት ከነበረው ከቤቴል እንዳፈረ እንዲሁ ሞዓብ ከካሞሽ ያፍራል። እናንተ እኛ ኃያላን በሰልፍም ጽኑዓን ነን እንዴት ትላላችሁ? ሞዓብ ፈርሶአል፣ ከተሞቹም ጠፍተዋል፣ የተመረጡትም ጎልማሶች ወደ መታረድ ወርደዋል ይላል ስሙ የሠራዊት ጌታ እግዚአብሔር የሆነ ንጉሥ። የሞዓብ ጥፋት ሊመጣ ቀርቦአል፣ መከራውም እጅግ ይፈጥናል። በዙሪያው ያላችሁ ሁሉ ስሙንም የምታውቁ ሁሉ ብርቱ በትር የከበረውም ሽመል እንዴት ተሰበረ ብላችሁ አልቅሱለት። በዲቦን የምትኖሪ ሆይ ሞዓብን የሚያጠፋ ወጥቶብሻልና አምባሽንም ሰብሮአልና ከክብርሽ ውረጂ፣ በጥማትም ተቀመጪ። በአሩኤር የምትኖሪ ሆይ በመንገድ አጠገብ ቆመሽ ተመልከቺ። የሸሸውንና ያመለጠችውን ምን ሆኗል ብለሽ ጠይቂ። ሞዓብም ፈርሶአልና አፈረ፣ አልቅሱም ጩኹም። ሞዓብ እንደ ተዘረፈ በአርኖን አጠገብ አውሩ። በሜዳ ላይ በሆሎን፣ በያሳ፣ በሜፍዓት ላይ፣ በዲቦን፣ በናባው፣ በቤት ዲብላታይም ላይ፣ በቂራታይም፣ በቤት ጋሙል፣ በቤት መዖን ላይ፣ በቂርዮት፣ በባሳራ፣ በሞዓብም ምድር ከተሞች ሁሉ ቅርብና ሩቅ በሆኑ ላይ ፍርድ መጥቶአል። የሞዓብ ቀንድ ተቈረጠ፣ ክንዱም ተሰበረ ይላል እግዚአብሔር። በእግዚአብሔር ላይ ኰርቶአልና አስክሩት። ሞዓብም በጥፋቱ ላይ ይንከባለላል፣ ደግሞም መሳቂያ ይሆናል። እስራኤል ላንተ መሳቂያ አልሆነምን? ወይስ በሌቦች መካከል ተገኝቶአልን? ስለ እርሱ በተናገርክ ጊዜ ራስን ትነቀንቃለህ። እናንተ በሞዓብ የምትኖሩ ሆይ ከተሞችን ትታችሁ በዓለት ውስጥ ተቀመጡ። በገደል አፋፍም ቤቷን እንደምትሠራ እንደ ርግብ ሁኑ። እጅግ እንደ ታበየ ስለ ሞዓብ ትዕቢት፣ ስለ ትምክቱም፣ ስለ ኩራቱም፣ ስለ መጓደዱም፣ ስለ ልቡም ትዕቢት ሰምተናል። ቁጣው ምንም እንደሆነ አውቃለሁ ይላል እግዚአብሔር፣ ፉከራው ምንም አልሠራም። ስለዚህ ለሞዓብ አለቅሳለሁ፣ ለሞዓብም ሁሉ እጮኻለሁ። ለቄርሔሬስ ሰዎች አለቅሳለሁ። አንቺ የሴባማ ወይን ሆይ ከኢያዜር ልቅሶ ይልቅ ለአንቺ አለቅሳለሁ። ቅርንጫፎችሽ ባሕርን ተሻግረዋል፣ ወደ ኢያዜርም ባሕር ደርሰዋል። አጥፊው በሰብልሽና በወይንሽ ላይ መጥቶአል። ሐሴትና ደስታ ከፍሬያማው እርሻና ከሞዓብ ምድር ጠፍተዋል። ጠጁን ከመጥመቂያው አጥፍቻለሁ። ጠማቂውም በእልልታ አይጠምቅም፣ እልልታቸውም እልልታ አይሆንም። ከሐሴቦን ጩኸት እስከ ኤልያሊና እስከ ያሐጽ ድረስ ድምፃቸውን ሰጥተዋል።
ከዞዓር እስከ ሄሮናይምና እስከ ኤግላት ሽሊሽያ ድረስ ይደርሳል። እስከ ኤግላት ሽሊሽያ ድረስ ይደርሳል። የኔምሬም ውሃ ደግሞ ይደርቃል። በኮረብታውም መስገጃ ላይ የሚሰዋውን ለአማልክቱም የሚያጥነውን ከሞዓብ አጠፋለሁ ይላል እግዚአብሔር። ያተረፈው ትርፉ ጠፍቶበታልና። ስለዚህ ልቤ ለሞዓብ እንደ እንቢልታ ይጮኻል፣ ልቤም ለቂርሔሬስ ሰዎች እንደ እንቢልታ ይጮኻል። ራስ ሁሉ መላጣ ጢምም ሁሉ የተላጨ ነውና፣ በእጅም ሁሉ ላይ ክትፋት በወገብም ላይ ማቅ አለና። ሞዓብን እንደማይወደድ ዕቃ ሰብሬአለሁና በሞዓብ ሰገነት ሁሉ ላይ በአደባባዩም ላይ በሁሉም ቦታ ልቅሶ አለ ይላል እግዚአብሔር። እንዴት ተገለበጠ! እንዴት ተገለበጠ! በእፍረትም የተነሣ ሞዓብ ጀርባውን እንዴት መለሰ ብላችሁ አልቅሱ። ሞዓብም በዙሪያው ላሉት ሁሉ መሳቂያና ድንጋጤ ይሆናል። እግዚአብሔር እንዲህ ይላልና፣ እነሆ እንደ ንስር ይበራል፣ ክንፍንም በሞዓብ ላይ ይዘረጋል። ከተሞቹ ተይዘዋል፣ አምባዎቹም ተወስደዋል። በዚያም ቀን የሞዓብ ኃያላን ልብ ምጥ እንደያዛት ሴት ልብ ይሆናል። ሞዓብም በእግዚአብሔር ላይ ኮርቶአልና ሕዝብ ከመሆን ይጠፋል። በሞዓብ የምትኖር ሆይ ፍርሃትና ጉድጓድ ወጥመድም በአንተ ላይ አለ ይላል እግዚአብሔር። በሞዓብ ላይ የመጎብኘትን ዓመት አመጣባታለሁና ይላል እግዚአብሔር። በፍርሃት የሸሸ በጉድጓድ ውስጥ ይወድቃል፣ ከጉድጓድም የወጣ በወጥመድ ይያዛል። የሸሹ ደክመው ከሐሴቦን ጥላ በታች ቆመዋል። እሳት ከሐሴቦን ነበልባልም ከሴዎን ወጥቶአል። የሞዓብንም ማዕዘን የሴትንም ልጆች አናት በልቶአል። ሞዓብ ሆይ ወዮል! የካሞሽ ወገን ጠፍቶአል። ወንዶች ልጆች ተማርከዋልና ሴቶች ልጆችህም ወደ ምርኮ ሄደዋልና። ነገር ግን በኋለኛው ዘመን የሞዓብን ምርኮ መልሳለሁ ይላል እግዚአብሔር። የሞዓብ ፍርድ እስከዚህ ድረስ ነው።